ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ፓስታ ኤግ ሰላጥ ነው። በጣም አሪፍ ምርጥ ትወዱታላችሁ። ምን እንዳለኝ እዚህ ጋር የተደረደሩ ነገሮች አሉ፣ እነሱን እገልጻለሁ ማለት ነው። የተቀቀለ መኮረኒ ወይም ፓስታ መጠቀም ትችላላችሁ። እዚህ ጋር ፍሬሽ ቲማቲም አለኝ፣ እዚህ ጋር ቸዳ ቺዝ አለኝ፣ እዚህ ጋር የተቀቀለ እንቁላል አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ናና፣ እዚህ ጋር ኩከምበር ወይም ኪያር አለኝ፣ እዚህ ጋር ደግሞ ጨው አለኝ። እነዚህ ናቸው። ኦሊቭ ኦይል ያስፈልገናል። በጣም ምርጥና አሪፍ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ ያው እዚህ ውስጥ አድርገናል መኮረናችንን። ሰፊ ዕቃ ያስፈልጋቸዋል። ከዛ ምን እንጨምራለን? ቲማቲማችንን እንጨምራለን። ኪያር ወይም ኩከምበራችንን እንጨምራለን። ሽንኩርት እንጨምራለን። ከዛ እንቁላላችንን እንጨምራለን። እንደዚህ አድርጋችሁ ትከትፉትና እንደዚህ ትጨምራላችሁ። እንጨምራለን። ቸዳ ቺዝ እንጨምራለን። ሞሰሬላ ካላችሁ መጠቀም ትችላላችሁ፣ እሱ መጨመር ትችላላችሁ። ጨው እንጨምራለን። ከዛ ናና እንጨምራለን። ከፈለጋችሁ ፓስሪ መጠቀም ትችላላችሁ፣ እርጥብ ቅጠል። እኔ ናና የተጠቀምኩት። ከዛ እኔን ምን እናደርጋለን? እንደባልቃለን። ቀጣዩን አብረን እናያለን። እሺ አሁን ደግሞ ሲምፕል ድሬሲንግ ነው ማሳያችሁ። እዚህ ጋር ኦሊቭ ኦይል አለኝ፣ እዚህ ጋር የሎሚ ውሃ አለኝ፣ እዚህ ጋር ሰናፍጭ ወይም ደግሞ መስተድ አለኝ። እነሱ ናቸው የምንጠቀመው። ወደ ስራው እንሄዳለን። እሺ ምን እናደርጋለን? ሎሚያችንን ኦሊቭ ኦይል ውስጥ እንጨምራለን። ከዛ መስተዳችንን ወይም ሰናፍጭ እንጨምራለን። ከዛ እኔን ምን እናደርጋለን? እንደበልቃለን። ከፈለጋችሁ ነጭ ሽንኩርት አደቃችሁ መጨመር ትችላላችሁ። ይሄንን ምን እናደርጋለን? በደንብ አድርገን እንደባልቃለን። እሺ ይሄው እዚህ ጋር ድሬሲንግ ምን እናደርጋለሁ? አፈስበታለሁ። ከዛ ደባልቀዋለሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ፓስታ ሰላጣይ በጣም ምርጥ ሆኖ በእንቁላል እንደዚህ አምሮ ሰርቼዋለሁ። በጣም ሲምፕልና ቀላል ነው። ከፈለጋችሁ ነጭ ሽንኩርት መጨመር ይችላችሁ፣ ከፈለጋችሁ ቺሊ መጨመር ይችላላችሁ። እኔ ግን አልሄድም። ይሄው በጣም ምርጥና ቀላል ሲምፕል ነው። ስለነገራችሁኝ ስላዘዛችሁኝ የሰራላችሁኝ አሁንም እዘዙኝ፣ እሰራላችኋለሁ። ኢሜል አድርጉልኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ ነው። ቻው።